በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሚሆን በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የመንፈስ ቅዱስ ፍሬ የሚል ነው። የሐዋርያው የቅዱስ ጳውሎስ መልእክት ወደ ገላትያ ሰዎች የተላከ ምዕራፍ 5:22ን በጸሎት መንፈስ ሆነን እናነባዋለን። የመንፈስ ቅዱስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃት፣ ራስን መግዛት ነው። ያለህና የነበርክ ለዘላለምም የምትኖር ስምህ እግዚአብሔር፣ ስምህ ያህዌ፣ ስምህ ኤልሻዳይ የሆነ የሁላችን አምላክ ሆይ እናመሰግንሃለን። በቸርነት መርተህናልና በድንቅነት አሻግረህናልና ክብርና ምስጋና ለአንተ እናቀርብልሃለን። እንደ ቸርነትህ አንተ የምታዝበት ሕይወትና አገልግሎት ዘመንና ስኬት እንድትሰጠን እንጠይቀሃለን። ስለ ቸርነትህ ቃልህን ደግሞ እንድታሰማን ዛሬም በመልካምነትህ በመካከላችን እንድትመላለስ እንጠይቀሃለን። ለእኔ ለባሪያህ የምናገርበትን ጥበብና አቅም ለእነዚህም ለባሪያዎች የሚሰሙበትን ማስተዋልና አቅም ከጸባኦት ላክልን። አንተው በቃልህ አለ እኔ አንዳች ማድረግ አትችሉም ብለሃልና ጌታ እግዚአብሔር ሆይ አቅምና ብርታት ሆነን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንድ ልጅህ በጌታችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን አለመለወጥ ለአንተ ይገባሃል። ከእርሱ ጋር ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። ርዕሳችን የመንፈስ ቅዱስ ፍሬ የሚል ነው። አንድ ክርስቲያን ተብሎ እንዲጠራ ምልክቱ የመንፈስ ቅዱስ ፍሬ ነው። ሁሉም ዛፍ ቅጠሉ አረንጓዴ ነው። የብርቱካን ዛፍ ወይም ደግሞ የትርንጎ ዛፍ ወይም ደግሞ የሮማን ዛፍ የምንለየው በፍሬው ነው። ፍሬ በትክክል የማመናችን በትክክል ክርስቶስን የመከተላችን በትክክል የሰማይ መንገደኞች ለመሆናችን ምልክት ነው። ፍሬ በሰውና በእግዚአብሔር ፊት ሞገስ የምናገኝበት ነው። ፍሬ ሰውንና እግዚአብሔርን የምናጠግብበት መንፈሳዊ ገበታችን ነው። መንፈሳዊ ፍሬ በክርስትና ውስጥ አማራጭ አይደለም። መንፈሳዊ ፍሬ በክርስትና ውስጥ ለአንዳንድ ሰዎች የተሰጠ አይደለም። ክርስቲያን የሆነ ሁሉ የሚጠበቅበት ነው። ይልቁንም ክርስቲያን የቃል ሰባኪ ብቻ ሳይሆን የሕይወት ሰባኪም ነው። የሕይወት ሰባኪ የምንሆነው በመንፈስ ቅዱስ ፍሬ ነው። ስለዚህ የመንፈስ ቅዱስ ፍሬ አንድን ክርስቲያን ተንቀሳቃሽ መጽሐፍ ቅዱስ ያደርጉታል። የመንፈስ ፍሬ አንድን ክርስቲያን የሥላሴ ምድራዊ ዙፋን ያደርገዋል። እግዚአብሔር አምላክ ከሰማይ ወደ ምድር ሲያይ ጠባያቱን በእኛ ውስጥ ማግኘት ይፈልጋል። ሰዎችም ቀና ብለው የሰማዩን አምላክ እግዚአብሔርን ለማየት ቢቸገሩ እኛን በማየት
እግዚአብሔር የሚወደው ኑሮ ልክ እንደዚህ ክርስቲያን ነው ሊሉ ይገባል። ለምን ስንል እኛ በዚህ ምድር ላይ የምንኖረው ለመታየት ሳይሆን ክርስቶስን ለማሳየት ነው። በዚህ ምድር ላይ የምንኖረው ለመታየት ሳይሆን ክርስቶስን ለማሳየት ነው። ክርስቶስን የምናሳይበት መስታወቱ ደግሞ ምንድን ነው ስንል የመንፈስ ቅዱስ ፍሬ ነው። ሐዋርያው ጳውሎስ ወደኋላ እየተመለሱ ላሉ የገላትያ ክርስቲያኖች ስለ ስጋ ፍሬና ስለ ስጋ ስራና ስለ መንፈስ ፍሬ ይነግራቸዋል። ስለ ስጋ ስራና ስለ መንፈስ ቅዱስ ፍሬ ይነግራቸዋል። በክርስትና ከምንጸናበት ነገር አንዱ መንፈሳዊ ፍሬ ነው። መንፈሳዊ ፍሬ ከውስጣችን እየመከነ ሲመጣ በክርስትናችን ተስፋ እየቆረጥን እንመጣለን። መንፈሳዊ ፍሬ ሲታጣብን ሰዎች ብቻ አይደሉም፣ እኛ ለራሳችን ያለን ዋጋ እየቀነሰ ይመጣል። ልብ አድርጉ፣ በዚህ ዓለም ላይ የመኖር አቅምን የሚጨምር በሕይወቱ ውስጥ ያገኘነው ዋጋ ነው። ዋጋው ትንሽ ከሆነ የመኖር ፍላጎታችን ይቀንሳል። ዋጋው ከፍ ያለ ከሆነ የመኖር ፍላጎታችን ይጨምራል። ስለዚህ ሚዛን እንድንደፋ የሚያደርገን የመንፈስ ፍሬን ስንይዝ በክርስትናችን እንጸናለን። ይህ ብቻ አይደለም፣ ከእግዚአብሔር ጋር ሕያው ግንኙነት የምናደርገው በመታዘዝ ነው። እግዚአብሔር አምላክ ቃሉን የሰጠን እንድናደንቅለት አይደለም፣ የተደነቀ ቃል ነው። እንድንኖረው እንድንታዘዘው ነው። ይልቁንም እግዚአብሔር በረከትን ያስቀመጠው ለምኞት ሳይሆን ለመታዘዝ ነው። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ። አንዱ መታዘዝ ምን ይመስላችኋል? ንስሐ መግባት፣ ጌታ ሆይ ይቅር በለኝ ማለት መታዘዝ ነው። ንስሐ ቁጥሩ ከእምነት ንስሐ ቁጥሩ ከምግባርም ነው። የመጀመሪያው እምነት ንስሐ ነው። የመጀመሪያው ምግባር ምንድን ነው? ንስሐ ነው። ስለዚህ እሺ ማለት ንስሐ መግባትም ነው። እሺ ማለት ጌታ ሆይ ይቅር በለኝ ማለት ነው። እሺ ማለት ጌታ ሆይ በጽድቅህ አስበኝ፣ ባዶነቴን በሙላትን ካሰው ብሎ መለመንም ነው። በእውነት ወገኖቼ እግዚአብሔር ከእያንዳንዳችን በደላችንን ከማመን የበለጠ ነገር አልፈለገብንም። በደላችንን ስናምን፣ ኃጢአታችንን ስናምን ከዚያ በኋላ የመንፈስ ፍሬ በሕይወታችን እያፈራ እየጎመራ ይመጣል። ልብ አድርጎ 16ቱ የኃጢአት ዝርዝሮች ወይም የስጋ ስራ የተባሉት በነጠላ አንቀጽ ስራዎች ሳይሆን ስራ ነው የተባሉት። ዘጠኙ ደግሞ በጎ ምግባራት፣ ዘጠኙ ደግሞ የክርስትና መገለጫዎች። እነሱ ምን ተብለዋል? ፍሬ ተብለዋል። ፍሬ ተብለዋል። የስጋ ስራ ጠቅላዩ ማን ነው ስንል ዝሙት ነው። ዝሙት ለስጋ ስራ ሁሉ ምንድን ነው? ጠቅላይ ነው። ሰው የዝሙት ሀሳብ ወደ ውስጡ ሲመጣ አእምሮ እውቀት መያዝ ያቅተዋል። ሰው የዝሙት ሀሳብ ሲቆራኘው ስጋውን ለማስደሰት ብቻ ያስባል። ሰው የዝሙት ሀሳብ ሲቆራኘው ወዳጅነቱን ወይም ደግሞ ከጽድቅ የሆነውን ፍቅር ያፈርሳል። ስለዚህም ለስጋ ስራ ሁሉ ጠቅላዩ ምንድን ነው? ዝሙት ነው። በስጋችን ላይ የበላይ የሚያደርገን መንፈስ ቅዱስ ነው። መንፈስ ቅዱስ ከሚባክን አእምሮ ሲያድነን ከስጋ ስራ እንፈወሳለን። ከስጋ ስራ እየዳንን እንመጣለን። ዝሙት ማለት ምን ማለት ነው ስንል፣ ዝሙት ማለት አማራጭ ደስታ ነው። የሰው ልጆች በራሳቸው መንገድ ወይም
ስጋቸውን እሺ በማለት የሚያስሱት ደስታ ነው። ስለዚህ ለስጋ ስራ ጠቅላዩ ምንድን ነው? ዝሙት ነው። ለመንፈስ ቅዱስ ፍሬ ደግሞ ጠቅላዩ ምንድን ነው? ፍቅር ነው። ፍቅር ነው። ፍቅር ካለን ወገኖቼ ትእዛዛቱ ቀላል ናቸው። እግዚአብሔር አምላክ ትእዛዛቱን በፍቅር እንዲፈጸሙ አድርጎ ሰጥቶናል። ስለዚህ ፍቅር ካለን ትእዛዛት ምንድን ናቸው? ቀላል ናቸው። ፍቅር ላለው ሰው የሕግጋት ዝርዝር አይነገርም። የሕግጋት ዝርዝር ሳይነገር ፍቅር ያለው ሰው ሕግጋትን ይፈጽማል። ፍቅር ያለው ሰው ይህንን አድርግ ይህንን አታድርግ ተብሎ ግብ ግብ አይፈጠርበትም። ፍቅር ያለ ግብ ግብ በጎ ነገርን ታደርጋለች። ስለዚህም ለመንፈስ ፍሬዎች ወይም ለመንፈስ ፍሬ ጠቅላዩ ምንድን ነው? ፍቅር ነው። ፍቅር ነው። ፍቅር ያለው ሰው ወገኖቼ አትስረቅ አይባልም፣ እንኳን መስረቅ ያለውን ይሰጣል። ፍቅር ያለው ሰው አትግደል አይባልም፣ እንኳን ለመግደል ራሱን ለሌላው መስዋዕት ያደርጋል። ፍቅር ያለው ሰው በሐሰት አትመስክር አይባልም፣ እንኳን በሐሰት ሊመሰክር የወንድሙን በደል ተሸክሞ የኔው ነው ይላል። ፍቅር ያለው ሰው የሌላውን ንብረት አይመኝም፣ የሌላው እድል የኔ እድል ነው እያለ ሲፈነድቅ ያድራል። ስለዚህ ፍቅር ላለው ሰው ሕግጋት ቀላል ናቸው። እግዚአብሔርን ለሚያፈቅር ሰው ከእኔ በቀር ሌላ አምላክ አታምልክ አይባልም። ምክንያቱም እግዚአብሔርን የሚወድ ሰው የአምልኮ ዝሙት የለበትም፣ በአምልኮ አያመነዝርም። ይሄ ብቻ አይደለም፣ የሰንበትን ቀን ትቀድሰው ዘንድ አስብ አይባልም። ፍቅር ያለው ሰው በጠዋትና በማታ ከእግዚአብሔር ጋር ይገናኛል። የእግዚአብሔርን ስም በከንቱ አይጠራም። ፍቅር ያለው ሰው የእግዚአብሔርን ስም ለአምልኮ፣ ለቃል ኪዳን፣ ለውዳሴ፣ ለአኮቴት ይጠራል። ስለዚህ ፍቅር ላለው ሰው ሕግጋት ምንድን ናቸው? ቀላል ናቸው። ቀላል ናቸው። እንዴት የሚደንቅ ነገር! እግዚአብሔር ይመስገን። ወገኖቼ ልብሳችሁን አንዱን ክር በትክክል አግኝታችሁ ከመዘዛችሁ እስከ መጨረሻ መምዘዝ ትችላላችሁ። ፍቅርንም ጫፉን ከያዛችሁት ሕግጋትን ሁሉ የመንፈስ ፍሬን ሁሉ መሆን ትችላላችሁ። ፍቅር ሲኖራችሁ ወገኖቼ ፍቅር ሲኖራችሁ ደስተኛ ትሆናላችሁ። ሁለተኛው የመንፈስ ፍሬ ምን ስለሆነ? ደስታ ስለሆነ ደስተኛ ትሆናላችሁ። ከሚቀበል ይልቅ የሚሰጥ ብፁዕ ነው ይላል። ይሄ ቃል ለፍቅርም ይሰራል። ፍቅርን ከሚቀበል ይልቅ የሚሰጠው ደስተኛ ነው። ስለዚህ ፍቅር ምን ያደርጋል? ደስተኛ ያደርጋል። የምንወዳቸውን ወዳጆቻችንን የምንወዳቸውን ልጆቻችንን አስቡ። ስለወደድናቸው ብቻ ደስተኛ እንሆናለን። ፍቅር ምን ስላለው? ደስታ ስላለው። ይሄ ብቻ አይደለም፣ ፍቅር ሰላም ይሰጣል። ሰላም ይሰጣል። ደስታችን ወደ ምን ይመራናል? ወደ ሰላም። ፍቅር ወደ ደስታ፣ ደስታ ደግሞ ወደ ሰላም። ሰላም ካለን ከተረጋጋን የጠብን ራስ መቀጥቀጥ እንችላለን። ሰላም ያለው ሰው ራሱን በራሱ እየከሰሰ አይኖርም። ሰላም ያለው ሰው የሰዎችን ወቀሳና ክስ አይፈራም። ሰላም ይሰጣል ፍቅር። ይሄ ብቻ አይደለም፣ ፍቅር አሁንም ምን ይሰጣል? ትዕግስት ይሰጣል። ከሰው ወቀሳ፣ ከሰው ክስ ነፃ የወጣ ሰው ምን ይጎናጸፋል? ትዕግስት ይጎናጸፋል። ትዕግስት ምንድን ነው? እግዚአብሔር ያለው አይቀርም ብሎ መረጋጋት ነው። ፍቅር ማለት አምቆ መያዝ አይደለም። ፍቅር ማለት በተስፋ መጠበቅ ነው። ትዕግስት ማለት አምቆ መያዝ መቻል አይደለም፣ በተስፋ መደሰት ነው። ስለዚህም ሰላም ወደ ምን ያሻግረናል? ወደ ትዕግስት። ትዕግስት ደግሞ ወደ ምን? ወደ ቸርነት። ደግ ያደርገናል። ተስፋ ያለው ሰው ደግ ነው የሚሆነው። ገበሬ ዘር የሚዘራው ልብ አድርጎ፣ ገበሬ ለመሬት ዘሩን የሚቸረው ምን አድርጎ ነው? ተስፋ አድርጎ ነው። ተስፋ አድርጎ ነው። ስለዚህ ትዕግስት ምን ያመጣል? ቸርነት ያመጣል። ቸርነት ደግሞ ምን ያመጣል? በጎነት ያመጣል።
በጎነት ምንድን ነው? ሰዎችን አክሞ መስማት ነው። በጎነት ምንድን ነው? ሰውየው እንዴት ተሳሳተ ሳይሆን እንዴት ልርዳው ማለት ነው። በጎነት ለምን ወደቀ የሚል ምርምር አይደለም፣ እንዴት ላንሰው ነው። በጎነት ደግሞ ምን ይጨምራል? እምነት ይጨምራል። እምነት ይጨምራል። እግዚአብሔር ይህንን የወደቀውን ሰው አንድ ቀን ለክብሩ ይጠቀምበታል ብሎ ያምናል። እምነት ደግሞ ምን ያመጣል? የዋህነትን ያመጣል። የዋህነት ምንድን ነው? አውቆ ችሎ መተው ነው። ምክንያቱስ ለእኔ ጌታ ይናገራል፣ እኔ አልናገርም። ጌታ ለእኔ ይዋጋ፣ እኔ አልዋጋም ማለት ነው የዋህነት። የዋህነት ደግሞ ምን ያመጣል? ራስን መግዛት ያመጣል። ራስን መግዛት ምንድን ነው? አንደበትን መቆጣጠር። ራስን መግዛት ምንድን ነው? ምኞትን መቆጣጠር። ራስን መግዛት ምንድን ነው? በመጠን መኖር። ራስን መግዛት ምንድን ነው? አንደበት ላይ የበላይ መሆን። ራስን መግዛት ምንድን ነው? የምንፈልገውንና የምንችለውን ሁሉ አለማድረግ። ራስን መግዛት። ልብ አድርጉ፣ ፍቅር የተባለውን ክር ስታገኙ ዘጠኙን ፍሬ መምዘዝ ትችላላችሁ። እግዚአብሔር ይመስገን። ልብ አድርጉ፣ ኃጢአት ለመስራት ስጋ ዘር እንደሆነ ሁሉ ጽድቅን ለመስራትም መንፈስ ቅዱስ ምንድን ነው? ሕያው ዘር ነው። ሕያው ዘር ነው። አንድ ትልቅ ሊቅ ነበሩ። እሳቸው ጋር ሄዳችሁ ተምራችሁ ጠይቃችሁ ስትወጡ አንድ ቃል ይናገራሉ። ልጆቼ መሃን አትሁኑ። ምን ማለት መሰላችሁ? በሚቀጥለው ስትመጡ ሰው ይዛችሁ ኑሩ። በመንፈስ ፍሬ ማንም ክርስቲያን መሃን አይደለም። ሁሉ ክርስቲያን ምንድን ነው? ባለ ፍሬ ነው። ከፍሬ የመከነ ክርስቲያን ሊኖር አይገባውም። ሁሉ ልጅ አይወልድም። በዚህ ዓለም ላይ የተሰጠው ነው የተሰጠው ነው። ሁሉ ልጅ አይወልድም፣ የተሰጠው ነው። ሁሉ ክርስቲያን ግን የመንፈስ ፍሬ አለው። እግዚአብሔር ይመስገን። ዛሬ ልጅ የለኝም ሳይሆን ዛሬ ፍቅር የለኝም ብለን ልናስብ ይገባናል። ካዘንም በጎነት አነሰኝ ብለን ማዘን ይገባናል። ካዘንም ራስን መግዛትን መከንኩኝ ብለን ልናዝን ይገባናል። አዎ የመንፈስ ቅዱስ ሕያው ዘር ነው። ሕያው ዘር ነው። ይህ ብቻ አይደለም። የስጋ ስራ በምድር በሰማይ ስደተኛ ያደርጋል። ለምሳሌ የስጋ ስራ የመጀመሪያው ጠቅላዩ ምንድን ነው አለን? ዝሙት ነው አለን። አመንዝራ ሰዎችን ሽማግሌ ቢሆኑ እንኳ ሰው ምንድን ነው የሚላቸው? የሽማግሌ ቀላል ነው የሚላቸው። ልብ አድርጉ፣ ዝሙት በምድር በሰማይ ያዋርዳል ማለት ነው። ይሄ ብቻ አይደለም። አመንዝራ ሰዎችን ሽማግሌ ቢሆኑ እንኳ የሚሏቸው ምንድን ነው? እንዲህ እርሶ ደግሞ አይቅለሉ ነው የሚለው የሚሏቸው። እርሱም አይቀርም አይቅለሉም አይቀርም። አያችሁ፣ የስጋ ስራ በምድር በሰማይ ያዋርዳል፣ የመንፈስ ፍሬ ደግሞ በምድር በሰማይ ያከብራል ያከብራል። ልብ አድርጎ ወገኖቼ፣ ካለፉት ዘመናት ይልቅ በዛሬው ዘመን በመብራት የሚፈለግ ሰው ቢኖር የመንፈስ ፍሬ ያለው ነው። የመንፈስ ፍሬ ያለው ሰው ውድ ነው፣ ውድ ነው ወገኖቼ። የመንፈስ ፍሬ ያለው ሰው በምድር በሰማይ ተፈላጊ ነው። በምድር በሰማይ ተፈላጊ ነው ወገኖቼ። መንግስተ ሰማያት መኖሩን አንጠራጠርም። መንግስተ ሰማያት ባይኖር እንኳ ለምድራዊ ህይወት ዋስትና የእግዚአብሔርን ቃል መጠበቅ ወሳኝ ነው። ለምድራዊ ህይወት ዋስትና የእግዚአብሔር ቃል አስፈላጊ ነው፣ አስፈላጊ ነው። ይሄ ብቻ አይደለም። የመንፈስ ቅዱስ ጸጋና የመንፈስ ቅዱስ ፍሬ ልዩነት አለው። የመንፈስ ቅዱስ ጸጋና የመንፈስ ቅዱስ ፍሬ ምን አለው? ልዩነት አለው፣ ልዩነት አለው። የመንፈስ ቅዱስ ጸጋ የምንለው ምንድን ነው? መስበክ ሊሆን ይችላል፣ ማስተማር ሊሆን ይችላል፣ በአዲስ ቋንቋ መናገር ሊሆን ይችላል፣ መፈወስ ሊሆን ይችላል፣ የመገለጥ ጸጋ ሊሆን ይችላል። የመንፈስ ቅዱስ ጸጋ ነው። የመንፈስ ቅዱስ ጸጋ ማለት ምን ማለት ነው? አንደኛው ያለው ሌላኛው የሌለው፣ ባይኖረው ደግሞ ይታደለዋል እንጂ አይታገለው።
የመንፈስ ቅዱስ ፍሬ ግን ክርስቲያን ሁሉ ሊኖረው የሚገባ ነው። የመንፈስ ቅዱስ ፍሬ ክርስቲያን ሁሉ ሊኖረው የሚገባ የክርስትናው ምንድን ነው? መገለጫ ነው። መገለጫ ነው። ልብ አድርጉ። በመጨረሻው ቀን ጸጋ ምንድን ነው አንባልም፣ ፍሬ ምንድን ነው የምንባለው? የመጨረሻው ቀን ጥያቄ ጸጋ አይደለም፣ ህይወት ነው፣ ፍሬ ነው። ብራብ አብልታችሁኛል፣ ጸጋ ነው፣ ፍሬ ነው? መልሱልኝ። ምንድን ነው? ፍሬ ነው። ብጠማ ጠጥታችሁኛል፣ ጸጋ ነው፣ ፍሬ ነው? ፍሬ ነው። አንዳንድ ሰዎች ድሃ ሲያበሉ፣ ድሃ ሲያጠጡ፣ የተራቆተ ሲያለብሱ፣ የታሰረ ሲጎበ የታደሉ እንላለን። አይደለም፣ ከእያንዳንዳችን የሚጠበቅ ነው ወገኖቼ። እግዚአብሔር አምላክ ድሃን ማጠበቅ አቅቶት ነው አንተን አብላ ያለክ? እንድትባረክ ነው። እያንዳንዱ ሰው ለድሆች ያለውን የቤት ስራ ቢሰራ ድሆች በምድር ላይ አይበቁንም፣ አይበቁንም ወገኖችን፣ ያንሱን ነበረ። አዎ ወገኖቼ፣ ስጡ ያለን ደግሞ ሊሰጠን ምክንያት ፈልጎ ነው። ምክንያት ፈልጎ ነው። ገበሬ ያስገባውን ሁሉ ጨርሶ አይበላም፣ ለዘር ያስቀምጣል። ስጦታ ዘር ነው። ገበሬ ጨርሶ ቢበላው ዘንድሮ ይጠግባል፣ በሚቀጥለው ዓመት ይራባል። ዘሩን የበላ ክርስቲያንም በረከትን ያጣል። እግዚአብሔር ከዚህ ይሰውረን። አዎ ዘጠኙ የመንፈስ ቅዱስ ፍሬዎች በአንዱ ፍቅር ውስጥ ያሉ ናቸው። የሮማን ፍሬ ሁላችሁ ታውቃላችሁ። አንድ ፍሬ ነው፣ በውስጡ ግን ብዙ ፍሬዎች አሉ። ልክ እንደ ሮማን ፍሬ ፍቅር አንዱ ፍሬ ነው። በውስጡ ምን አለ? ደስታ፣ ሰላም፣ ቸርነት፣ ትዕግስት፣ ራስ መግዛት፣ ቀጥሉልኝ፣ የዋሃት፣ እነኚህ በጎነት የመሳሰሉ ፍሬዎች በውስጡ አሉ። እንዴት ያለ መልካም ገበያ ነው! አንድ አግኝቶ ዘጠኝ ይዞ መግባት። ወገኖቼ ለአንዱ ዋጋ ከፍሎ ባለ ዘጠኝ ትርፍ መሆን፣ ባለ ዘጠኝ ማዕረግ ማግኘት ቀላል ይመስላችኋል እንዴ? ባለ ዘጠኝ ኮከብ መደርደር ቀላል ይመስላችኋል? ስለዚህ መጋደል ያለብን ለምንድን ነው? ለፍቅር ነው። ለፍቅር ነው። ፍቅር ካጣን እማናጣው በጎ ነገር የለም። ፍቅር ካጣን እማናጣው በጎ ነገር የለም። በፍቅር የከሰረን ሰው በምንም አትክሱትም። ልብ አድርጉ። በፍቅር የከሰረን ሰው በምንም አይካስም፣ አይካስም። ፍቅር ካለን ሁሉም ምግባር አለን። ፍቅር ከሌለን ሁሉም ነገር የለንም። ልብ አድርጉ። ያመናችሁት በፍቅር እኮ ነው። በተሰቀለው ጌታ ማለት በተሰቀለው ፍቅር ነው ያመናችሁት። ካላፈቀራችሁ፣ የፍቅር ሰዎች ካልሆናችሁ ገና አላመናችሁም ማለት ነው። እግዚአብሔር ጨካኝ ልጆች አይፈልግም፣ አፍቃሪ ልጆች ነው የሚፈልገው። ለመጨከን ወገኖች አለማመን በቂ ነው። ለመጨከን ድንቁርና በቂ ነው። ለመራራት፣ ለማፍቀር ግን እውቀትና እምነት አስፈላጊ ነው፣ አስፈላጊ ነው። አዎ ወገኖቼ፣ 16ቱ የስጋ ስራዎች የሚሸነፉት በፍቅር ነው። እግዚአብሔር ከኃጢአት እንዲያላቅቀን መጸለይ፣ ረድኤተ መንፈስ ቅዱስን መጠየቅ መልካም ነው። ዋናው ግን ከኃጢአት የምትርቁት ወደ ጽድቅ በተራመዳችሁት መጠን ነው። አንድ እርምጃ ወደ ከነአን ስትጓዙ፣ አንድ እርምጃ ከግብፅ ትርቃላችሁ። ግልጽ ነው የምናገረው። በመገሰጽ ብቻ ከክፉ ነገር መላቀቅ አይቻልም። በጎ መስራት ያስፈልጋል። ስለዚህ ከአስራ ስድስቱ የስጋ ስራዎች የስጋ ፈቃዳት የምንገላገለው በዘጠኙ ፍሬ ነው። በፍቅር ከሁለት ነገር ነፃ እንወጣለን ወይም ድል እንነሳለን፣ ከዝሙትና ከርኩሰት። በፍቅር ወገኖቼ፣ ፍቅር ከእግዚአብሔር የተገኘ በመሆኑ ቅዱስ ነው። በፍቅር ውስጥ ዝሙትና እርኩሰት ድል ይነሳል። በደስታ ውስጥ ደግሞ ዘፈንና ሟርት ድል ይነሳሉ። ሰዎች የሚዘፍኑት ለምንድን ነው? ይልቁንም ይሄ ዘፈን የሚባለው ነገር የዝሙት ዋዜማ ነው፣ ወይም ደግሞ ሰዎች ስለ ዝሙት እንዲያስቡ
ምናባዊ ዝሙት ውስጥ እንዲገቡ የሚያደርግ ነው። እግዚአብሔርን አድራሻ ያላደረገ ነው። የማድነቁ ፍጻሜ ሁሉ፣ የማሞገሱ ፍጻሜ ሁሉ መደምደሚያው፣ ማሳረጊያው ዝሙት ነው። ዝሙት ሶስት ገባር አለው፤ መጠጥ፣ ዘፈን፣ እንደገና ደግሞ ምን? ዝሙት ሶስት ገባሮች አሉት። አንደኛው ምንድን ነው? ዘፈን ነው። ሁለተኛው ምንድን ነው? መጠጥ ነው። ሶስተኛው ምንድን ነው? መዳራት ነው። ስለዚህ በደስታ በመንፈስ ቅዱስ ደስታ ዘፈንና ሟርት ድል ይነሳሉ። ሟርት ምንድን ነው? የሰውን ክፉ ነገር መመኘት ነው፣ ወይም ደግሞ በሰው ላይ አይሳካልህም ማለት ነው። ይሄ ሟርት በጣም የተለመደ ነው አይደል? የተለመደ ነው፣ በሀገራችን የተለመደ ነው። አንድ እንደው ድርፍች ብጭ ያለ ህፃን ስናይ እንደ ይሄ ልጅ እንደው ሲያድግ ደህና ዱርዬ ነው የሚሆን እንላለን። ገና ሳያድግ እናሟርትበታለን፣ እናሰናደዋለን። በከተማው ብትዞሩ ሌባ ሰረቀኝ የሚሉ ብዙ ሰዎችን ብታነጋግሩ ከሌባው ምረጡ ብትሏቸው ቀዩን ሌባ አይጠቁማችሁም፣ ጥቁሩን ሌባ ነው። ጥቁሩን ደህና ነው የሚጠቁማችሁ። ሟርት ሰዎችን አይሳካላችሁም፣ አይሆንባችሁም ማለት ወይም ደግሞ የነገ መድረሻቸው ላይ ክፉ ታሪክ መጽሐፍ አይገባውም ይሄ ልጅ ማለት፣ አይሳካለትም እገሌ የጀመረው ሁሉ ማለት ሟርት ነው። ወገኖቼ ቃል አሳሪ ነው። ያሰርናቸው ሰዎች ካሉ መፍታት አለብን። ቃል አሳሪ ነው። ሰዎች ተስፋ ስናደርጋቸው ተስፋውን በተግባር ስጋ አልብሰው አካል ነስተው ያቀርቡልናል። አሁንም በሰላም ጥልና መለያየት ድል ይነሳሉ። ወገኖቼ በሰላም ልብ አድርጉ። የሚጮህበት ይጮኋል፣ የታወከ ያውካል። የአካባቢ ሁከት መነሻው የልብ መታወክ ነው። ዙሪያው የሚታወከው የታወኩ ልቦች ስለበዙ ነው። ወገኖቼ ሰላም ያለው ሰላም ነው የሚፈልገው። እንፋስ ላይ እንደተለኮሰ ሻማ ሰላም ያለው ሰው ለሰላሙ ይጠነቀቃል፣ የታወከ ግን ያውካል። ጭር ሲል አልወድም የሚሉ ሰዎች የታወኩ ሰዎች ናቸው። በሰላም ጥልና መለያየት ድል ይነሳል። የጥል ግቡ መለያየት ነው። ሰዎች የሚጣሉት ለምንድን ነው ስንል ለመለያየት ነው። በተለያየን ቁጥር ወገኖቼ ግዛታችን እያነሰ ይመጣል። ግልጽ ነው የምናገረው። ኢትዮጵያውያን አሁን ሲለያዩ ብላችሁ አስቡ። ግዛታቸው ምን እያለ ይመጣል? እያነሰ ይመጣል። ግዛት እያነሰ ሲመጣ እያንዳንዱ ግዛት እስር ቤት ይሆናል። ስለዚህ መለያየት የሚፈልግ ሰው ራሱን ለማሰር ምህላ የሚያቀርብ ሰው ነው። አህያ ተማላ ጅባ ወረደች ይባላል። አዎ ጥል መለያየትን ያመጣል። ይሄ በምንድ ሊነሳል? በሰላም። ይሄ ብቻ አይደለም፣ በትዕግስት ቁጣና መግደል ድል ይነሳሉ። በትዕግስት ወገኖቼ፣ እምንሰማውን ሁሉ አለመስማት ትዕግስት ነው። እምናየውን ሁሉ ወደ ውስጥ አለማስገባት ትዕግስት ነው። እምናስበውን ሁሉ አለማውጣት ትዕግስት ነው። ትዕግስት በመንፈስ ላይ የበላይ ያደርጋል። ብዙ አገር የገዙ ሰዎች ራሳቸውን መግዛት አልቻሉ። ወገኖቼ ሰው የአሁኑ ፈተና ከሚሄድለት ትዕግስት ቢሰጠው ይሻላል። ምክንያቱ ይሄ ፈተና ቢሄድ ሌላ ፈተና ይመጣል። ትዕግስት ግን ለሁሌውም ይጠቅማል። ልብ አድርጎ ወገኖች፣ አንድ ቃል ልጨምርላችሁ። ትዕግስት የማይከፍተው የተዘጋ ደጃፍ የለም። የማይከፍተው ትዕግስት የማያስፈልገው የህይወት ቀጠና የለም። ወገኖቼ ዛሬ ከመቼውም ጊዜ ይልቅ ምን እያጣን ይመስላችኋል? ትዕግስት እያጣን ነው። ትዕግስት የመንፈስ ፍሬ፣ የመንፈስ ቅዱስ ፍሬ ነው ብለናል። ግልጽ ነው የምናገረው። የመንፈስ ቅዱስ ፍሬ የሚጀምረው ደግሞ የሰው ጥረት ሲያበቃ ነው። ስለዚህም በቃኝ፣ ቻልኩኝ፣ አሁንስ በቃኝ
ስንል የኛ አለቀ። ቀጥሎ ምን ይጀምራል? ትግስት ይጀምራል ማለት ነው። ለምን? የመንፈስ ፍሬ ነው። የኛ ሲጨርስ የሚጀምር ነው የመንፈስ ፍሬ። ስለዚህ ቻልኩኝ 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 በቃኝ ከማለት በኋላ ትግስት ይጀምራል። ከበቃኝ በኋላ የመንፈስ ፍሬ ይጀምራል። አዎ በትግስት ቁጣና መግደል ድል ይነሳሉ። ወገኖቼ ቁጣ የሚያረካው ለዛ ሰከንድ ነው። መግደልም የሚያረካው ለዛ ሰከንድ ነው። ምን ነው ባለፍኩ ትንላለን። ምን ነው ባለፍኩ ትንላለን። ሰው ትዕግስት በማጣት ወገኖቼ ለራሱ የእሳት ፍራሽ ያነጥፋል። ትዕግስት በማጣት ሰው መንገዱን የእሾህ ጉዝጓዝ ያደርጋል። ከኔ ጋር ነው ያላችሁ? መንገዱን የእሾህ ጉዝጓዝ ያደርጋል። ትዕግስት በማጣት በቸርነት ደግሞ ምቀኝነትና ቅንዓት ድል ይነሳሉ። ባለፈው እንደነገርኳችሁ ምቀኝነትና ቅናት በሌሎች ቋንቋዎች አንድ ነው። ያው ቅናት ነው የሚባለው። ምቀኝነት የሚለው በእኛ ያለ ቋንቋ ነው። ይሄም ደግሞ የእኛ የግል ገንዘባችን ይመስለኛል። ምቀኝነት በሰው እድል አይን የሚቀላበት ምቀኝነት። ወገኖቼ በሌላው ሰው እጅ ያለው የእናንተ አይደለም። እግዚአብሔር ልኮላችሁ ማን ይነጥቃችኋል? ማን ይነጥቃችኋል? የሰው የእናንተ ላይ ሆን እግዚአብሔር አይታዘባችሁ። የሰው የእናንተ ላይ ሆን ወገኖቼ፣ እግዚአብሔር የተለያየ ነገር ነው የሚሰጠው። ለተለያየ ነገር ነው። ለአንዱ ጫማ ለአንዱ እግር ይሰጠዋል እግዚአብሔር። ለአንዱ ፍራሽ ለአንዱ እንቅልፍ ይሰጠዋል እግዚአብሔር። ወገኖቼ፣ ለአንዱ ኪኒን መግዣ ለአንዱ ጤና ይሰጠዋል እግዚአብሔር። አሰጣጡ ብዙ ነው። ምናልባት የጎደላችሁ የመሰላችሁ የሞላላችሁ ሊሆን ይችላል። እግዚአብሔር ይመስገን። ብዙ ሰው የምታከምበት ገንዘብ እንኳ የለኝም ይላል። ጤንነት ቢለመን አይሻልም ወገኖች? ታክሞ ማንዳን ታክሞ ለመዳንም እግዚአብሔር ሲረዳ ነው። እግዚአብሔር ያግዘን። በበጎነት ምን ድል ይነሳል? አድመኝነትና በበጎነት አድመኝነት ድል ይነሳል። አድማ ምንድን ነው? እኔ ጠልቻለሁ ሰው ሁሉ ይጥላል። አድማ ምንድን ነው? የግል ጠብን ብሔራዊ ማድረግ ነው። አድማ ምንድን ነው? የግሌን ጥላቻ ዓለም አቀፋዊ ማድረግ ነው። ሰዎች ሲወዱ ሰው አይጋብዙም። ወድጃለሁ ውደዱት አይሉም። ሲጠሉ ግን ዓለም ይጥላልኝ ይላሉ። ይሄ አድመኝነት ነው። አድመኝነት ህብረት አለው። አድመኝነት ተገናኝቶ መምከር አለው። አድመኝነት አብሮ መወርወር አለው። ዓላማው ጥፋት ስለሆነ ግን ሰይጣናዊ ህብረት ነው። አድመኝነት ወገኖቼ፣ ማንም ሰው ለአድማ ቢጠራችሁ እሺ አትበሉ። ኃጢአትን መፈልሰፍ ብቻ አይደለም፣ መተባበርም ኃጢአት ነው። አድመኝነት በሰው ላይ መዝመት፣ አንድን ሰው ለማጥቃት የሆነ ወገንን ለማጥቃት ማበር ነው አድመኝነት። በደቦ ቤት ይሰራል፣ በአድማ ግን ቤት ይፈርሳል። አድመኝነት ቤት ሰርቶ አያውቅም። አድመኝነት አገር ሰርቶ አያውቅም። አድመኝነት ፍጻሜው መፍረስ ነው። በእምነት ምን ድል ይነሳል? ጣዖት ማምለክና መናፍቅነት ድል ይነሳል። ወገኖቼ ጣዖት ማምለክ እኮ እምነት ነው፣ እምነት ነው። እንደውም ሰዎች ራሳቸው የጠረቡትን ነገር ነው ከልባቸው የሚያምኑት ግን እምነትን ልከኛ የሚያደርገው የእኛ ከልብ ማመን አይደለም፣ የሚታመንበት እውነተኛ መሆኑ ነው። ሰው ከልቡ ድንጋይ ሊያምን ይችላል፣ ስላመነ ግን እምነቱ ትክክል ነው ማለት አይደለም። አይደለም። እምነትን ትክክለኛ የሚያደርገው የሚታመነውን እግዚአብሔርን ማመን ነው። ስሉስ ቅዱስን ማመን ነው። አብ ወልድ መንፈስ ቅዱስን ማመን ነው። የተሰቀለውን ጌታ ማመን ነው። እምነትን ትክክለኛ የሚያደርገው የሚታመነው ማንነት ነው። ይህ ብቻ አይደለም፣ መናፍቅነትም እኮ እምነት ነው፣ ግማሽ እምነት ነው ወገኖቼ። ከሙሉ ሐሰት ይልቅ ግማሽ እውነት የሰይጣንን ስራ ይሰራለታል። ሰውየው ክጃለው እንዳይል ከመጽሐፍ ቅዱስ ይጠቅሳል። አምኛለሁ እንዳይል ደግሞ ሙሉ መጽሐፉን አይቀበልም። የእግዚአብሔርን ቃል እንደ ቡፌ ነው የሚያነሳው፣ ወይም ደግሞ በራሱ ሀሳብ ነው የሚተረጉመው። እሱ ምን ይባላል? መናፍቅ ይባላል። መናፍቅ ይባላል። ጥቅሶችን ለሀሳቡ ማዳበሪያ የሚያደርግ ወይም ለምኞቱ ጥቅስ የሚያበዛ ሰው እሱ መናፍቅ ነው።
መናፍቅ ነው። እግዚአብሔርን እንደ እግዚአብሔርነቱ ክርስቶስን እንደ ክርስቶስነቱ የማያምን ሰው እሱ ምንድን ነው? መናፍቅ ነው። በእምነት ድል ይነሳል። በየዋህነት ደግሞ ምን ይነሳል? ክርክር። ወገኖቼ የዋህነት ምንድን ነው? እያወቁ ትሁት መሆን። የዋህነት ምንድን ነው? እየቻሉ ትሁት መሆን። የዋህነት ምንድን ነው? አምጣ መልስ ማለት እየቻሉ ይውሰደው ይጠቀም ብሎ ከመብት ይልቅ ለፍቅር መኖር ነው የዋህነት። የዋህነቱ ውስጥ ወገኖቼ እውቀት ያለው ትህትና ነው ያለው። የዋህነቱ ውስጥ ምንድን ነው ያለው? እውቀት ያለው ትህትና ነው ያለው። ክርክር ግቡ ታዲያ ምንድን ነው? ክርክር እኔ የበላይ ልሁን ወንድሜ ይጥፋ ነው። ዋናው የበላይነቴን ማስጠበቅ ነው። ክርክር የስጋ ስራ ነው፣ ኃጢአት ነው። ማንም ሰው በእግዚአብሔር ቃል እንዲከራከር አልተፈቀደም። እንዲሰብክ፣ እንዲያሳምን፣ በፍቅር እንዲናገር እንጂ እንዲከራከር አልተፈቀደም። ክርክር እግዚአብሔርን አያከብርም፣ ወንድምን አያድንም። ክርክር የስጋ የበላይነት ነው። ይሄ ብቻ አይደለም። በመጨረሻ ራስን በመግዛት ስካርና መዳራት ድል ይሆናሉ። ራስን በመግዛት ሰው ወገኖቼ አንድ ይጠጣል፣ ሁለት ይጠጣል፣ ሶስት ላይ ሲደርስ መጠጡ ይጠጣዋል። ወገኖቼ ራስን መግዛት፣ ራስን መግዛት። መጠጥ ማለት ምን ማለት ነው? የፈቃድ እብደት ነው ወገኖቼ። ሰው ከፍሎ የሚያብደው ለሰዓታትም ቢሆን በመጠጥ ነው። ስለዚህ ራስን መግዛት ማንኛውንም መጠጥ እምቢ ማለት ነው ወገኖቼ። ራሳችንን እየገዛን ልንጠጣ እንችል ይሆናል። ጥሩ። ራስን እየገዙ መጠጣት ጥሩ ነው። ጨርሶ አለመጠጣት ደግሞ በጣም ጥሩ ነው። ተማሪ ለየትኛው ነው የሚሰራው? ለጥሩ ነው ወይስ ለበጣም ጥሩ? በጣም ጥሩ ለሚለው መስራት ያለብን፣ ጨርሰን መራቅ አለብን። ለምን እንታገላለን ወገኖቼ? ለምን እንታገላለን? እፈንጂ ወረዳ ውስጥ ደርሰን ብረግጠው ይፈነዳል አይፈነዳም እያል ለምን እንጨነቃለን? ጨርሶ አለመጠጣት። እኛ የእግዚአብሔር ናዝራውያን ነን ወገኖቼ። ብዙ ምስክርነትን ያበላሸው ብዙ አገልግሎትን የጣለው መጠጥ ነው፣ መጠጥ ነው። ልንጥለው ይገባናል። ብዙ ሰዎች የኦርቶዶክሳዊነት መለያ እስኪመስላቸው ድረስ እስኪመስላቸው ድረስ ወይዘሮ ገሌ ተመለሱ ወይ ወደ ሃይማኖታቸው? አዎ ተመልሰዋል አሉ። የተላኩ ቀሳውስት ናቸው፣ ተመልሰዋል። ምን አደረጋችሁ? ሄዳችሁ አሳመናችኋቸው? ከእኛ ጋር አብሮ ጠለጥተዋል። ወገኖቼ እንዴ አይሆንም፣ አይሆንም። የእኛ እኮ መነኮሳት ጨርሶ አይጠጡም። ክልክል ነው፣ ህጉ ይከለክላል፣ ይከለክላል። መነኩሴ የሚያሰክር መጠጥ አይጠጣም። ጨርሶ አለመጠጣት ይበረታታል፣ ይበረታታል ወገኖቼ። አዎ ስካር፣ ስካር ወደን መጠጥን መተው ስላልቻልን ዛሬ አገልጋዮች በሽታው ራሱ እያስከለከለን ነው። እግዚአብሔር ለከ በበሽታ የሚያርማል ወገኖቼ። ብዙ ሰው በሽታ ስላለች ውሃ የዳ ውሃ ዛሬ የሀብታም ወርቅ ሆነች። መዳራትን ድል የምንነሳው በምንድን ነው? ራስን በመግዛት ነው፣ ራስን በመግዛት ነው። ስለዚህ ከከንቱ ደስታ ለመራቅ ራስ መግዛት በጣም ወሳኝ ነው፣ ወሳኝ ነው። ራስን መቆጣጠር ወሳኝ ነው። ጥሩ። ፍቅር በውስጡ ዘጠኝ ፍሬዎች ይዟል ብለናል። ፍቅር በውስጡ ምን ይዟል? ዘጠኝ ፍሬዎች ይዟል። ፍቅር ያለው ሰው ያለ መስፈርት ሰውን ይቀበላል። ወገኖቼ ፍቅር ለመውደድ ወንድ ነው ሴት ነው፣ ጥቁር ነው ቀይ ነው፣ አጭር ነው ረዥም ነው አይልም፣ አይልም። ፍቅር እግዚአብሔር ነው። እግዚአብሔር የፈጠረውን ሁሉ ይወዳል። እግዚአብሔር የፈጠረውን ሰማይ፣ እግዚአብሔር የፈጠረውን ዛፍ ሳይቀር ይወዳል። ፍቅር እንደ እግዚአብሔር ተቀባይ ነው፣ እንደ እግዚአብሔር ተቀባይ ነው። ፍቅር ደረጃ ካለው ተቀባይ አይደለም። ፍቅር ያለው ሰው ሁሉን እንደ በረከቱ በመቁጠር ይደሰታል፣ ይደሰታል። ፀሐዩ ላንተ ነው የበራው፣ ደስ ይበልህ። ደመናው ላንተ ነው የወጣው፣ መጋረጃ ነው፣ ጃንጥላ ነው፣ ደስ ይበልህ። ዝናቡ ላንተ ነው የሚዘንበው፣ የሞተውን እህል የሚያስነሳ ነው፣ ደስ ይበልህ። ሁሉን ነገር እንደ በረከቱ ይቀበላል ፍቅር ያለው ሰው። ፍቅር ያለው ሰው
ለሰላም ዋጋ ይከፍላል። ለሰላም ዋጋ ይከፍላል። ለሰላም ዋጋ መክፈል አንዱ ይቅር ማለት ነው። ፍቅር ያለው ሰው በትዕግስት የተሻለ ቀንን ይጠብቃል። ወገኖች፣ የተሻለ ቀን ይመጣል። እንደ ጨለማ አይቀርም፣ እንደ ከፋ አይቀርም፣ ቋንቋችን እንደተደበላለቀ አይቀርም፣ እንደ ተከፋፋን አይቀርም፣ ግንብ እንደተገነባብን አይቀርም። የተሻለ ቀን ይመጣል። ለምን? ትዕግስት አሻግሮ ያያል። ልብ አድርጉ፣ ትዕግስት ያሁንን አይም፣ ትዕግስት የሚመጣውን ነው የሚያየው። ፍቅር ያለው ሰው ሳያይ ይሰጣል። ወገኖቼ፣ ገንዘባችንን ካየን ሰውየው ያንስብናል፣ ሰውየውን ካየን ደግሞ ገንዘቡ ያንስብናል። ፍቅር ሳያይ ነው የሚሰጠው፣ ሳያይ ነው የሚሰጠው። ቸር ነው። ፍቅር ያለው ሰው ነገሮችን በቀና በማየት ይረዳል። በንግግር የተሳሳተ ሰው ሲገጥመው አክሞ ያቀርብለታል። እንዲህ ያለው እንዲህ ለማለት ፈልጎ ነው። ሲወድቅም ደግሞ በርራዬ ያነሳዋል። እኔ ያየሁትን ሌላ ሰው አይበት ይላል። ፍቅር ያለው ሰው በእግዚአብሔር ላይ ጽኑ እምነት አለው። በእግዚአብሔር ላይ ጽኑ እምነት አለው። በእግዚአብሔር ላይ እምነት የሌለው ፍቅር እድሜ የለውም ወገኖች፣ እድሜ የለውም። በጣም በዓለም ላይ ጨካኝ ሰዎች አፍቃሪ የነበሩ ሰዎች ናቸው። ያለ እምነት ስናፈቅር ምላሽ ስናጣ በተቃራኒ ነው የምንሆነው። በፍቅር የዘመትነውን ያህል በጠብ እንዘምታለን። ወገኖች፣ በጣም መጠንቀቅ አለብን፣ መጠንቀቅ አለብን። ፍቅር ያለው ሰው በቀላሉ ይራራል። የዋህ ስለሆነ ፍቅር ያለው ሰው ምልስ ነው። ግትር ብሎ አይቀርም ወገኖች፣ ምልስ ነው። ፍቅር ያለው ሰው አካላቱን ከጥፋት ይቆጣጠራል። ምን ማለት ነው? ራሱን ይገዛል። እጁን፣ እግሩን፣ ሁለመናውን። ራስ መግዛት ለሁሉ ነው ወገኖች፣ ለሁሉ ነው። ራስ መግዛት ለአገልግሎት ራስ መግዛት ያስፈልጋል። ለግሳጼ ራስ መግዛት ያስፈልጋል። ለመስበክ ራስ መግዛት ያስፈልጋል። ራስን መግዛት በጣም ግድ ነው፣ ግድ ነው። የመንፈስ ፍሬ በሶስት ምድብ ሲከፈል ደግሞ እናያለን። የመንፈስ ፍሬ የእምነት ምድብ፣ የበጎነት ምድብ፣ ራስን የመግዛት ምድብ አለው። የመንፈስ ፍሬ የእምነት ምድብ አለው ስንል የእምነት ምድብ አንደኛ ምንድን ነው? ፍቅር። አማኝ ከሆናችሁ ፍቅር አላችሁ። ሁለተኛ እምነት፣ ሶስተኛ ቸርነት። የሚሰጥ ሰው ስጡ ብሏል አምላኬ። ስለዚህ በእምነት እሰጣለሁ ብሎ ነው የሚሰጠው። መስጠት፣ ቸርነት፣ እምነት ያስፈልገዋል። ይህ ብቻ የበጎነት ምድብ አንደኛ በጎነት፣ ቀና አመለካከት ማለት ነው። ዛሬ በጣም እየተመከረ እኮ ነው በዓለም ቀና አመለካከት ማዳበር። ሁለተኛ የዋህ አውቆ መተው፣ ለመብት ሳይሆን ለፍቅር መኖር። ሶስተኛ ደስታ፣ መደሰት በጣም ወሳኝ ነው። በምን? በእውነተኛው ፍቅር። በምን? በመንፈስ ቅዱስ፣ በመንፈስ ቅዱስ። ሶስተኛ ራስን የመግዛት ምድብ፣ ሰላም፣ ትዕግስትና ራስን መግዛት። እነኚህ ራስን የመግዛት ምድብ ናቸው። በዘጠኙ ፍሬዎች ትይዩ ሰይጣን ሐሰተኛ ፍሬዎችን ያስቀምጣል። ልብ አድርጉ፣ እግዚአብሔር እውነተኛውን ሙዝ እዚህ ጋር ሲያስቀምጥ ሰይጣን ደግሞ የፕላስቲክ ሙዝ እዛ ጋር ያስቀምጣል። ሰይጣን ትይዩ ነገር ነው የሚያስቀምጠው ሁልጊዜም። ህይወት ያለው ሙዝ፣ እውነተኛው ሙዝ ከሩቅ ሲያዩት አያምርም። የፕላስቲኩ ግን ያምራል። አልኖረማ፣ አይጠወልግም። ሁሉም ሰው ከርቀት የሚመርጠው የተፈጥሮውን ሳይሆን ሰው ሰራሹን ሙዝ ነው። ልብ አድርጉ፣ ከእግዚአብሔር ጽድቅ ትይዩ ሰው ሰራሽ ጽድቅ አለ። እግዚአብሔር አስር ትእዛዛት አሉት ይላሉ አባቶች፣ ሰይጣንም አስር ትእዛዛት አሉት ይላሉ። ምን ማለት ነው ስንል አስርቱ ትእዛዛትን መሻር አስሩን የሰይጣንን አንቀጾች መተግበር ነው ማለት ነው። ግልባጭ ነው። ስለዚህም ዘጠኙ የመንፈስ ቅዱስ ፍሬዎች ትይዩ የተቀመጡ ሰው ሰራሽ ጽድቆች አሉ። አንደኛ በፍቅር ትይዩ ምን ተቀምጧል? ዝሙት። ሁሉም ሰው አመንዝራ የሚለው ምንድን ወንድ መውደድ እኮ ነው የሚለው፣ ግን ፍቅር በውስጡ ምንድን ነው? ቅዱስ ነው። ትይዩ ይህ ብቻ አይደለም። በደስታ ትይዩ ደግሞ ሳቅ። ዛሬ ሳቅ እየተገዛ ነው ያለው፣ ይገርማቸዋል። ብዙ ባለጠጎች አጫዋች ይዘው ነው የሚዞሩት።
እነኚህ የሚያስቁ ሰዎች ጋር ከፍለን የምንገባው ከፍለን የእነሱን ነገሮች የምንገዛው ለምንድን ነው? ለመሳቅ ነው። ነገር ግን ሳቅ ምን አይደለም፣ ደስታ አይደለም፣ ደስታ አይደለም። ሳቅ ቴራፒ ሊሆን ይችላል፣ ሊያነቃቃ ይችላል፣ ግን የልብ ረፍት አይሆንም። በሰላም ትይዩ ደግሞ ምን አለ? ዲፕሎማሲ ደግሞ አለ። ማስመሰል ማስመሰል፣ ልክ ነው ማለት ግን ልክ የሆነ ነገር የሌለው። አራተኛ በትዕግስት ትይዩ መቻል። በትዕግስት ትዕግስት በውስጡ ተስፋና ደስታ አለው። መቻል ግን ወገኖች መጎዳት ነው፣ መሰበር ነው፣ መቃጠል ነው። ብዙ ሰዎች ችለዋል ግን በሽተኛ ሆነዋል። ችለው በትዳር እየኖሩ ነው፣ ችለው ከጎረቤት ጋር እየኖሩ ነው፣ ችለው እያገለገሉ ነው ግን ታመዋል። ትዕግስት ማለት በውስጡ ተስፋና ደስታ አለው፣ ብርሃን ይወጣል ማለት ነው። በቸርነት ትይዩ ደግሞ ምን አለ? ጉቦ አለ። ቸርነት አንድ መንገድ ነው። ቸርነት ምንድን ነው? ባለ አንድ መንገድ ነው። ቸርነት ባለ አንድ መንገድ ነው። ጉቦ ግን ባለ ሁለት መንገድ ነው። እሰጥሃለሁ፣ ታመጣለህ ነው። ትንሽ እሰጥሃለሁ፣ ብዙ ታመጣለህ ነው። በባንክ እሰጥሃለሁ፣ በአካፋ ትመልሳለህ ነው። ምላሽን የሚያስብ ቸርነት አይደለም። በበጎነት ትይዩ ደግሞ ምን አለ? ትዝብት አለ። ተሳስተሃል ለምን እለዋለሁ፣ ምን አገባኝ፣ የራሱ ጉዳይ። ግን በውስጥ መታዘብ፣ ማሽሟጠጥ፣ በውስጥ ምን አይነት ሰው ነው? እንዴት ያለ ሰው ነው? ተሳስቻለሁ ሲለን ያሳይ በፍጹም ልክ ነው ማለት። በበጎነት ትይዩ ያለው ምንድን ነው? ትዝብት ነው። በእምነት ትይዩ ደግሞ ያለው ምንድን ነው? መናፍቅነት ወይ አላመነ። መናፍቅነት ከባድ ነገር ነው። የአፋፍ ላይ ኑሮ እኮ ወይ ሜዳ ላይ አልሮጠ ወይ ገደል አልገባ አፋፍ ላይ የሚኖር በእምነት ትይዩ መናፍቅነት። በየዋነት ትይዩ ደግሞ ግዴለሽነት። ብዙ ግዴለሽ ሰዎች አሉ። ለቤታቸው ጽዳት የማይጨነቁ፣ ለራሳቸው የማይጨነቁ፣ ለአካባቢ የማይጨነቁ፣ ምንም እንደ እየተተኮሰ ዣ ብለው የሚተኙ ሰዎች አሉ ወገኖቼ። እንደዛ ሬሳም ይተኛል። እንደዛ እንዳትመኙ ወገኖቼ። በእምነት ረፉ እንጂ ተኩሶ ሬሳዎችን አይቀሰቅሰው። አዋጅ ሬሳን አይቀሰቅሰው ወገኖቼ። ፌዴራል ፖሊስ መግለጫ ቢሰጥ፣ ከቤተ መንግስት አዋጅ ቢነገር የሚደነግጥ ሬሳ የለም። የቁም ሬሳ መሆን ነው ግዴለሽ መሆን። ግዴለሾች ግዴለሽ የሚሆኑት የሚጨነቅላቸው ሰው እንዳለ አረጋግጠው ነው። በጣም ብልጦች ናቸው እንዳይመስላችሁ። የሚጨነቅ ሰው ሞኝ ይጠብቀኝ ብለው የሚተኙ ናቸው። ዘጠነኛ ራስን በመግዛት ትይዩ ደግሞ ምን አለ? ሁሉን እንዳመጣጡ መመለስ። በደህና ከመጣ በደህና እንደነኝ ባህታውያን የሚይዙት አንድ መስቀል አለ፣ የብረት መስቀል አለ። ከሱ ላይ ጦር ነው ያለው። በሰላም ለመጣ እንደው እባርካለው ነው፣ በነገር ለመጣው ደግሞ እንዳመጣጡ መመለስ። ይሄ በራስ መግዛት ትይዩ የቆመ ሰው ሰራሽ ጽድቅ ነው። የመንፈስ ቅዱስ ፍሬ ህይወትን ያለመልማል። የመንፈስ ቅዱስ ፍሬ ጥጋብ የምናጠግብ ሰዎች ያደርገናል። ንግግራችን፣ ተግባራችን፣ ምርጫችን፣ ኑሯችን የሚያጠግብ ሰዎች ያደርገናል። በእውነት ይሄ ፍሬ ይብዛልን። ለዚህ ፍሬ ስለተጠራን በጣም እድለኞች ነን። ለዚህ ፍሬ ስለምንበቃ ደስተኞች ነን። ክብር ምስጋና ለእግዚአብሔር መንፈስ ቅዱስ ይሁን። አቤቱ ሕያው ጌታ፣ ሕያው መንፈስ ቅዱስ፣ ማህያዊ አዳኝ የምትሆን ከአብና ከወልድ ጋር የሚሰገድልህ የሁላችን አምላክ ልትቀድሰን የስላሴ መቅደስ ልታደርገን ወደ እኛ የመጣ ሕያው ጌታ፣ ብሩክ ተስፋ ለዓለም ለፍጥረት ሁሉ ሕይወትን የሰጠህ የአብና የወልድ ሕይወታቸው እግዚአብሔር መንፈስ ቅዱስ ሆይ እናመሰግንሃለን። በአንተ ደግሞም በጥምቀት ዳግመኛ ተወልደናል። አሁንም የሚያድግ ሕይወትን መንፈስ ቅዱስ ሆይ አድለን። በስትንፋስ ከአፈርነት ቀና አድርገን፣ ከወደቅንበት አንሳን። ጌታ ሆይ ሕይወታችን የሚመሰክር የሚናገር የሚያጽናና አድርገ አበጃጅልን። እግዚአብሔር መንፈስ ቅዱስ ሆይ ለቅድስት ቤተ ክርስቲያን ለቅድስት ሀገር ሰላም ደህንነት እዘዝልን። የሰጠህን ዘመን አይባክንብን። ሰከንዱ ሳይቀር በቤት በመዳፍ በዓላማህ ላይ ይለቅ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘውትርም ለዘላለሙ አሜን።